ሰላም ጤና ይስጥልን ውድ ተመልካቾቻችን ከአፍሪካ ረነሳንስ ቴሌቪዥን አርትስ ቲቪ የሰዓቱን ዜና ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። በማዕከላዊ ጎንደር ተፈጥሮ የነበረው ግጭትና መፈናቀል መቆሙና ሰላም መስፈኑ ተገለጸ። ይህንን ያለው የማዕከላዊ ጎንደር ዞን አስተዳደር ነው። ዞኑ እንደሚናገረው በህዝቡና በጸጥታ ኃይሉ የተቀናጀ ርብርብ ግጭትና የዜጎች መፈናቀል ማስቀረት ተችሏል። በአሁኑ ወቅት አስተማማኝ ሰላምና መረጋጋት ማስፈን የተቻለ ሲሆን ግጭት በመፍጠር ለዜጎች መፈናቀል፣ ሞትና የንብረት ውድመት እጃቸው አለበት የተባለ 39 ተጠርጣሪ ግለሰቦችም በቁጥጥር ስር ውለዋል ተብሏል። የዞኑ ዋና አስተዳዳሪ አቶ ብርሃኑ ጣማለው በወቅታዊ የጸጥታ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ እንዳብራሩት የህዝቡን ሰላምና ደህንነት ለማረጋገጥ በፌዴራልና በክልል መንግስት የጋራ ጥረት የተወሰደው እርምጃ ውጤት አስገኝቷል። በተለይም በጦር መሳሪያ ዝውውር ላይ የተጣለው ክልከላ በአካባቢው በተናጥል በቡድን ይፈጸም የነበረውን ግጭት በማስቆም ህግና ስርዓትን ማስከበር አስችሏል። በጸጥታ ሁኔታው መሻሻል ሳቢያ በግጭቱ ተስተጓጉሎ የነበረው የጎንደር መተማና የጎንደር ሁመራ የትራንስፖርት አገልግሎት ጀምሯል። ተቀዛቅዞ የቆየው የከተሞች የንግድ እንቅስቃሴ ዳግም ማንሰራራት ጀምሯል ተብሏል። ተፈናቃዮችን ለማቋቋም የሚያስችል የማስፈጸሚያ እቅድ በዞኑ ተዘጋጅቶ በግጭቱ ቃጠሎ የደረሰባቸው ከ4000 በላይ መኖሪያ ቤቶችም ዳግም ለመገንባት መታቀዱንም ኃላፊው አቶ ብርሃኑ ገልጸዋል። በግጭቱ አገልግሎት መስጠት ሲያቋረጡ ተቋማት በሙሉ ወደ ስራ ገብተዋል ነው የተባለው። ተፈናቃዮቹ የጌዲዮ የዘመን መለወጫ ቀናቸውን በመጠለያዎች ውስጥ እያሳለፉ ነው። ደራሮ የተሰኘው የጌዲዮ ብሔር ዘመን መለወጫ በዓል ከ172000 በላይ ተፈናቃዮች ባሉበት ጌዲዮ ዞን ተከብሯል። ተፈናቃዮቹ ከቤት ንብረታቸው ርቀው በደማቅ ሁኔታ ያከብሩት የነበረ በዓላቸውን አሳልፈውታል። የጌዲዮ ዞን የዘንድሮ በዓልን በቋንቋና ባህል ሲምፖዚየም እያከበረ መሆኑን ተናግሯል። ይህንን በዓል የተፈናቀሉ ዜጎችን በመደገፍና ቀጣይነት ያለው ሰላምን ለማረጋገጥ በሚያግዙ ዝግጅቶች እያከበርኩት ነው ብለዋል ዞኑ። የዞኑ ምክትል አስተዳደር አቶ ተካልኝ ታደሰ እንደሚናገሩት የጌዲዮ ብሔር ዘመን መለወጫ በዓል ዳራሮ ህዝቡ ምርት ከሰበሰበ በኋላ የሚያከብረው የምስጋናና የይቅርታ የሰላም በዓል ነው። ዳራሮ መሰረቱ ሰላም ነው ያሉት ምክትል አስተዳዳሪው የዘንድሮ በዓል በጸጥታ ችግርና በዜጎች መፈናቀል ምክንያት በድምቀት ማክበር ባይቻልም የተፈናቀሉ ዜጎችን በመደገፍና ቀጣይነት ያለው ሰላም ለማረጋገጥ በሚያግዙ ዝግጅቶች ግን ታስቦ እየዋለ ነው። በሲምፖዚየሙ ላይ የሚቀርቡት ጥናታዊ ጽሁፎችም የብሔሩን ነባር የሰላም እሴቶችን በማጠናከርና የተጋረጠበትን ችግር በመለየት ቀጣይ አቅጣጫዎችን ማስቀመጥ በሚቻልባቸው ርዕሶች ላይ ያተኮሩ ናቸው ተብሏል። የዞኑ አስተዳደር በአሁኑ ወቅት ለ172000 ተፈናቃዮች 300 ኩንታል ዱቄት አቅርበዋል። የሕክምና አገልግሎት በየመጠለያ ጣቢያዎቹ እያደረስኩም ነው ብለዋል። ከረጂ ድርጅቶች ጋርም በመነጋገር ለተፈናቃዮቹ የተለያዩ ሰብአዊ ድጋፎችን እያቀረበ መሆኑም ተነግሯል። የጌዲዮ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ዮሐንስ አሰፋ በበኩላቸው ዞኑ ሰላማዊ ቢሆንም ከአጎራባች አካባቢ ተፈናቅለው በዞኑ የተጠለሉ ዜጎች በችግር ውስጥ ይገኛሉ ነው ያሉት። በተያያዘ ዜና ወይዘሮ ሙፈሪያት ካሚል በጌዲዮ ዞን የተጠለሉ ተፈናቃዮችን ጎብኝተዋል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከአጎራባች አካባቢ ተፈናቅለው በጌዲዮ ዞን ገደብ ወረዳ ተጠልለው የሚገኙ ዜጎችንም ጎብኝተዋል። ሚኒስትሯ በገደብ ወረዳ ገደብ ስቴዲየም የተጠለሉትን እነዚህ ተፈናቃዮች ባጽናኑበትና ከተፈናቃይ ተወካዮች ጋር በተወያዩበት ወቅት እንደተናገሩት መንግስት ዘላቂ መፍትሄ ለማበጀት እየሰራ ያለውን ስራ አጠናክሮ እንደሚቀጥል ቃል ገብተዋል። መንግስትና የጋምቤላና አፋር ነጻ አውጪ ንቅናቄ ታረቁ። የኢትዮጵያ መንግስት ከጋምቤላ ከአፋር ነጻ አውጪ ንቅናቄዎች ጋር የእርቅ ስምምነት መፈረሙ ተነገረ። ስምምነቱ የተፈረመው በአስመራ ከተማ ከሁለቱ ፓርቲዎች ጋር በተደረገ ውይይት ነው ተብሏል። ስምምነቱ የተፈረመው የአገር መከላከያ ሚኒስትሯ ኢንጂነር አይሻ መሐመድና የአፋር ክልል ምክትል ርዕሰ መስተዳደር አቶ ኡስማን መሐመድ ሁመድ፣ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ፣ በኤርትራ የኢትዮጵያ አምባሳደር ሬድዋን ሁሴን እና የድርጅቶቹ ተወካዮች በተገኙበት መሆኑ ታውቋል። ከጋምቤላና ከአፋር ነጻ አውጪ ንቅናቄዎች ጋር በተናጠል የተደረሰው ይኸው ስምምነት ንቅናቄዎቹ ወደ ሀገር ውስጥ ገብተው በሰላማዊ መንገድ እንዲታገሉ ያደርጋቸዋል ተብሏል። ዘገባው የፋና ነው።
በፍጥነት የተነሳ የሚደርሰውን አደጋ ለመከላከል በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ ሊገጠም ነው። መሳሪያው በሚቀጥሉት 3 ወራት ጊዜ ውስጥ ወደ ሙሉ ትግበራ እንደሚገባ የትራንስፖርት ባለስልጣን አስታውቋል። እስከ መጋቢት 30 ድረስ በሙከራ ደረጃ ይቆያል የተባለው ይህንኑ መሳሪያ በተሽከርካሪዎች ላይ መግጠም የትራፊክ አደጋን እያደረሱ ያሉ የንግድ ተሽከርካሪዎችን ለመቆጣጠር ያስችላል የተባለው በትራንስፖርት ባለስልጣን የመንገድ ትራፊክ ደህንነት ብቃት ማረጋገጫ ዳይሬክተር አቶ ያዕቆብ በላይ እንደሚናገሩት እየደረሰ ያለው የትራፊክ አደጋን ለመቀነስ ያስችላል ተብለው ከተለዩ መፍትሄዎች መካከል ይህ የፍጥነት መገደቢያ መሳሪያ ዋንኛው ነው። መሳሪያው አስቀድሞ የሚገጠምላቸው በ2000 በተመረቱ የንግድ ተሽከርካሪዎች ላይ ሲሆን በቀጣይ በመንግስትና በቤት ተሽከርካሪዎች ላይ ተግባራዊ ይሆናል ተብሏል። ይህ መሳሪያ ከፍጥነት መቆጣጠር ባሻገር ተሽከርካሪው የት አካባቢ እንደሚገኝ ለማወቅ ከመርዳቱ ባሻገር አሽከርካሪዎች በሰሩት ልክ ተጠቃሚ እንዲሆኑ የሚያስችል ነው ተብሏል። ተሽከርካሪው አደጋ ሲደርስበትና የነዳጅ ፍጆታውንም ለመቆጣጠር መሳሪያው ጠቃሚ እንደሆነ ተጠቁሟል። መሳሪያውን ተግባራዊ ለማድረግ የሚያግዝ መምሪያ ተዘጋጅቷል ያሉት ኃላፊው ይህንን የፍጥነት መገደቢያ ከውጭ የሚያስገቡ ድርጅቶችም ተለይተዋል ብለዋል። በየካቲት ወር 17.8 ቢሊዮን ብር ግብር መሰብሰቡን የገቢዎች ሚኒስቴር አስታወቀ። በወሩ 19 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ቢሆንም የተሰበሰበው ግብር ግን 17.8 ቢሊዮን ብር እንደሆነ ሚኒስቴር መስሪያ ቤቱ ገልጿል። የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አበቤ የገቢ አሰባሰቡን በተመለከተ የሰጡትን ጋዜጣዊ መግለጫ ሰላም ገብሩ ተከታትሏለች፣ እንደሚከተለው ይቀርባል። በሀገራችን የገቢ አፈጻጸም ከጊዜ ወደ ጊዜ እያሽቆለቆለ መምጣቱን ተከትሎ ግብር በተገቢ መንገድ እንዲሰበሰብና የግብር ጉዳይ ሀገራዊ አጀንዳ ለማድረግ የገቢዎች ሚኒስቴር የተለያዩ ንቅናቄዎችን መጀመሩ ይታወቃል። በዚህም ንቅናቄዎቹ ከተጀመሩ በኋላ መሻሻሎች መታየታቸውን የገቢዎች ሚኒስቴር መረጃ ያሳያል። በየካቲት ወርም 17 ቢሊዮን ብር ከግብር ለመሰብሰብ እቅድ ተይዞ 17.8 ቢሊዮን ብር ተሰብስቧል። ይህም ከዚህ በፊት ከነበረው የገቢ አፈጻጸም ጋር ሲነጻጸር በአንድ ወር ጊዜ ውስጥ እንደዚህ ተሰብስቦ እንደማያውቅ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ተናግረዋል። እንደ ሚኒስትሯ ገለጻ በ8 ወራት ውስጥ ለመሰብሰብ ከታቀደው 160 ቢሊዮን ብር እስካሁን 137 ቢሊዮን ብር ማለትም 50% ተሰብስቧል። ከተሰበሰበው የግብር ገቢ ውስጥም ትልቁን ድርሻ የሚይዘው የሀገር ውስጥ ገቢ ነው። ከጉምሩክ የገቢ አሰባሰብ ጋር በተያያዘ ሚኒስትሯ አፈጻጸሙ መሻሻል ማሳየቱን ተናግረዋል። በአንድ ወር ጊዜ ውስጥ 199 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ መያዙ ለገቢው መሻሻል የራሱ ሚና ተጫውቷል ብለዋል። እንግዲህ አጠቃላይ ለገቢው መሻሻል አስተዋጽኦ ያደረጉ ነገሮች ምንድን ናቸው ብለን ማንሳት ይቻላል። በአንድ ወር ውስጥ የተያዘው ኮንትሮባንድ ለመጀመሪያ ጊዜ ነው፣ በአንድ ወር ውስጥ ማለት ይቻላል ወደ 199 ሚሊየን የሚገመት የተለያዩ የኮንትሮባንድ ዕቃ የተያዘበትም ወር ነው። ይህንን ተቃራኒው በምናይበት ሰዓት ኮንትሮባንድን ላለማሳለፍ የተለያየ ማህበረሰባችን የተለያየ የመንግስት አካል በተለያየ ቦታ ላይ ተሰማርቶ ስራውን የሚሰራ ኮንትሮባንዲስቶች ተስፋ ቆርጠው ስራውን ባይተውትም እንኳ መያዙ ግን ምን ያህል እንደጨመረ ማየት ይቻላል። ወይዘሮ አዳነች በኦዲት ግኝትም ያልተከፈለ ውዝፍ 3.8 ሚሊዮን ብር ግብር መሰብሰቡና ሌሎችም እንደ ምክንያት የሚጠቀሱ ጉዳዮችን አስተዋል። ሁለተኛው ውዝፍ ዕዳ ነበር። ይህ ውዝፍ ዕዳ በተለያየ ጊዜ ስናነሳ እንደነበረ በኦዲትም በተለያዩ የምናደርጋቸው ክትትሎችም 177 ያህል ፋይሎች ውሳኔ አግኝተዋል። ሁሉም የተወሰኑት በዚህ ወር ነው ባይባልም እንኳን በዚህ ወር ግን ወደ ገንዘብ የመቀየር የመሰብሰብ ስራዎች የተሰሩበት እንደሆኑ ማየት የቻልንበት ነው። በተለይ የጉምሩክ ስርዓቱ አሁንም ጉድለቶች እንደሚስተዋሉበት ያነሱት ሚኒስትሯ ከጉምሩክ 4 ሚሊዮን ብር ለመሰብሰብ ታቅዶ የተሰበሰበው ግን 1.6 ሚሊዮን ብር ብቻ ነው ብለዋል። ከጉምሩክ የገቢ አሰባሰብ ጋር በተያያዘ ተጨማሪ 24 ኬላዎችን መክፈታቸውንና ከፌደራል ፖሊስ ኮሚሽን ጋር በመሆን የጉምሩክ ፖሊሶችን ለማቋቋም እየተሰራ መሆኑንም ሰምተናል። ሚኒስቴር መስሪያ ቤቱ የግብር አከፋፈል ላይ ለውጥ አምጥቻለሁ ይበል እንጂ ግብር መክፈል ካለበት የንግድ ማህበረሰቡ ውስጥ ግብር የሚከፍለው 60% ሲሆን ከ40% በላይ የሚሆነው የንግዱ ማህበረሰብ ከግብር ውጪ መሆኑን መረጃዎች ያሳያሉ።
የኢፍድሪ የውጭ ጉዳይ ሚኒስቴር በቅርቡ የተከናወኑ ዲፕሎማሲያዊ ጉዳዮችን በማስመልከት መግለጫ ሰጥቷል። የሚኒስቴር መስሪያ ቤቱ ቃል አቀባይ አቶ ነበያት ጌታቸው በመግለጫቸው ላይ እንደተናገሩት በቅርቡ የደረሰው የአውሮፕላን አደጋን ተከትሎ የውጭ ጉዳይ ሚኒስቴር ከኢትዮጵያ አየር መንገድ ጋር በመሆን ሀገር ውስጥ ላሉ ኤምባሲዎችና ቆንስላ ጽህፈት ቤቶች በማነጋገር መረጃዎችን አድርሷል። አርትስ ቲቪ ተከታዩን ጥንቅር አዘጋጅቷል። ተከታትለን እንመለስ። የኢፍድሪ የውጭ ጉዳይ ሚኒስቴር በቅርቡ የተከናወኑ ዲፕሎማሲያዊ ጉዳዮችን በማስመልከት መግለጫ ሰጥቷል። በሚኒስቴር መስሪያ ቤቱ ቃል አቀባይ አቶ ነበያት ጌታቸው በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት በቅርቡ የደረሰውን የአውሮፕላን አደጋ ተከትሎ የውጭ ጉዳይ ሚኒስቴር ከኢትዮጵያ አየር መንገድ ጋር በመሆን ሀገር ውስጥ ላሉ ኤምባሲዎችና ቆንስላ ጽህፈት ቤቶች መረጃ የመስጠት ሚናውን መወጣቱን ገልጿል። በውጭ ጉዳይ ሚኒስቴር በኩል አደጋው በተከሰተ ዕለት ጀምሮ አንድ ግብረ ኃይል አዋቅሮ ከኢትዮጵያ አየር መንገድ ጋር በመሆን መረጃ የመስጠት ሚናውን ሲወጣ ቆይቷል። አሁንም በእኛ በኩል ያሉ መረጃዎችን በተለይ ለኤምባሲዎች የሚሰጡ መረጃዎችን በተመለከተ እየሰጠን ነው። ዋናውንና ቴክኒካል የሆነው መረጃ ከአደጋው ጋር የተያያዙ የቴክኒክ መረጃዎች እንደተከታተላችሁት በኢትዮጵያ አየር መንገድ በኩል በስፋት እየተሰጠ ነው። አቶ ነበያት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ወደ ኢትዮጵያ መምጣት አስተዋጽኦ ለኢትዮጵያ በርካታ ጉዳዮችን ጥቅም እንዳስገኘና ከዚሁ ጋር ተያይዞ በርካታ ስምምነቶች መደረጋቸውን ማንስተዋል። ክቡር ጠቅላይ ሚኒስትራችንና ፕሬዝዳንት ማክሮን በተገኙበት እንዲሁ ስምምነቶች ተፈርመዋል። ከነኚህ መካከል የመከላከያ ትብብር ስምምነትና የኢንቨስትመንት ማስፋፊያ የመግባቢያ ስምምነት መፈረሙ የሚታወቅ ነው። በተጨማሪም በኢትዮጵያ እየተካሄደ ያለው የኢኮኖሚክ ትራንስፎርሜሽን የሚያግዝ የፋይናንስ ድጋፍ እንዲሁም የቅርስ ጥበቃ ትብብር ስምምነት በሁለቱ መሪዎች መካከል ተፈርሟል። በሌላ በኩልም በተገባደደው ሳምንት ኢትዮ ቱኒዚያ የሚኒስትሮች የጋራ ኮሚሽን ስብሰባ በትላንትናው ዕለት በቱኒዚያ መካሄዱን አንስተው ሁለቱ ሀገሮች በቱሪዝም በባህልና በኢንዱስትሪ ቴክኖሎጂዎች በርካታ ስራዎችን በጋራ ለመስራት መስማማታቸውን ተናግረዋል። ሁለቱ ሀገሮች በቱሪዝም በባህል ፕሮግራም በኢንዱስትሪና ቴክኖሎጂ በሴቶችና ቤተሰብ እንዲሁም በሙያ ስልጠናና ስራ መስክ በጋራ ለመስራት የሚያስችሉ ስምምነቶችን ተፈራርመዋል። ኃላፊው ጨምረውም ከመጋቢት 4 ቀን ጀምሮ እስከ መጋቢት 8 ቀን ድረስ ባሉት ቀናት በአራት ዙር በተለያዩ አረብ ሀገራት ያለ ስራ ፍቃድ ሲኖሩ የነበሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ የማድረጉ ጥረት በሳምንቱ ከተከናወኑ አበይት ክስተቶች መካከል ቀዳሚዎቹ እንደነበሩም አንስተዋል። በቀይ ባህር አድርገው በህገወጥ መንገድ በሳውዲ አረቢያ ይኖሩ የነበሩ 1800 ኢትዮጵያውያን ከመጋቢት 4 እስከ 8 ቀን ድረስ ባሉት 4 ቀናት ውስጥ በአራት ዙር ወደ ሀገራቸው እንዲገቡ እየተደረገ ነው። እየተከታተላችሁ ያላችሁት ከአርትስ ቲቪ ወደ እናንተ የምናቀርበው ዜናችን ነው። አሁን ደግሞ የውጭ የዜና ምንጮች ያዳሰሷቸውን ጉዳዮች እንደሚከተለው እናቀርባለን። ሳውዲ አረቢያ የጀማል ካሹኪን ግድያ ጉዳይ ለኔ ተውልኝ እያለች ነው። ሀገሪቱ ይህንን ያለችው በሀገሯ የሰብአዊ መብቶች ኮሚሽን በኩል ሲሆን በጋዜጠኛ ጀማል ካሹኪ የግድያ ምርመራ ላይ ማንኛውንም አይነት የውጭ ጣልቃ ገብነት እንደማታስተናግድ ሐሙስ ዕለት አስታውቃለች። የኮሚሽኑ አለቃ ባንዲር ቢን መሐመድ አልአይባን በስዊዘርላንድ መዲና ጄኔቭ በተደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤቶች ስብሰባ ባደረጉት ንግግር ሳውዲ አረቢያ በካሹጊ ጉድያ ላይ የሚፈተፍቱ ማንኛውንም አይነት ንግግር አትቀበልም ሲሉ ለተሰብሳቢዎቹ ተናግረዋል። እኛ ሳውዲዎች ይህንን አሰቃቂ ወንጀል ለመፍታት ተገቢውን እርምጃ እንወስዳለን ሲሉ አላይበን አጽንኦት ሰጥተው ለተሰብሳቢዎች አስረድተዋል። የሀገሪቱ ንጉሳውያን የግድያውን ፈጻሚዎች ወደ ፍትህ እያቀረቡ ነው ሲሉም አክለዋል። የሰብአዊ መብት ኮሚሽን ኃላፊው ንጉሳውያኑ ፍትህ በዓለም አቀፍ ህግጋት ተንተርሰው በግልጽነት እንደሚያረጋግጡም አስረድተዋል። ባለፈው ሳምንት ሁሉም 28ቱም የአውሮፓ ህብረት አባል ሀገራትና 3 ደርዘን ምዕራባውያን ሀገራት ሳውዲ የግድያውን ጉዳይ ለሚከታተለው የመንግስታቱ ድርጅት አካል ትብብር ማድረግ አለባት ሲሉ ጥሪ አቅርበዋል። ሪያድ ግን አሁንም በግድያው ዙሪያ መረጃ ከማቅረብ የተቆጠበች በመሆኑ ፖለቲከኞቹ ቱርክ የዓለም አቀፍ ማህበረሰብ በግድያ ጣልቃ እንዲገባ ጫና ማሳደሯን እንደምትገፋና ያላትንም መረጃ ለዓለም አቀፍ የወንጀለኞች ፍርድ ቤት አሳልፋ እንደምትሰጥ ያላቸው
ያላቸውን እምነት አስተውቋል። የሳውዲ አረቢያ ባለስልጣናት ከብዙ ጉትጉታ በኋላ ግድያው ላይ ተሳትፏል ያላቸውን 18 ዜጎች ምርመራችንን አጠናቀናል ብለው ይፋ ያደርጉም የሰዎችን ዝርዝርና ማንነት ግን ግልጽ ከማድረግ ተቆጥቧል ሲል ሜድሊስት ሞኒተር በዘገባው አስነብቧል። ወደ ተመልካቾቻችን ከአርትስ ቴሌቪዥን ዜናዎቻችን ቀጥሏል። አሁን ደግሞ ከውጭ የዜና ምንጭ በዝርዝር ወደ ምንመለከተው ጉዳይ እንለፍ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ምስራቅ አፍሪካ አንድ ለማድረግ ኢትዮጵያ፣ ኬንያና የአፍሪካ ህብረት አንድ የጋራ አጀንዳ ቀርጸው ቢሰሩ ትልቅ ስኬት ማምጣት ይችላሉ ብለዋል። ማክሮን ይህንን ያሉት የኢትዮጵያ ጉብኝታቸውን አጠናቀው ኬንያ ከገቡ በኋላ ከፕሬዝዳንት ኡሁሩ ኬንያታ ጋር ባደረጉት ውይይት ነው። መንገሻ አለሙ ዝርዝር አለው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ምስራቅ አፍሪካን አንድ ለማድረግ ኢትዮጵያ፣ ኬንያና የአፍሪካ ህብረት አንድ የጋራ አጀንዳ ቀርጸው ቢሰሩ ትልቅ ስኬት ማምጣት ይችላሉ ብለዋል። ማክሮን ይህን ያሉት የኢትዮጵያ ጉብኝታቸውን አጠናቀው ኬንያ ከገቡ በኋላ ከፕሬዝዳንት ኡሁሩ ኬንያታ ጋር ባደረጉት ውይይት ነው። ፕሬዝዳንት ማክሮን ናይሮቢ ሲገቡ የሀገራቸው ስሪት በሆነችው ቅንጡ ፔጆ አውቶሞቢል በፕሬዝዳንት ኡሁሩ ኬንያታ አሽከርካሪነት ነበር ወደ ቤተ መንግስት ያቀኑት። ኬንያ ከእንግሊዝ ቅኝ አገዛዝ ነጻ ከወጣች ወዲህ በከፍተኛ የፈረንሳይ ባለስልጣን ስትጎበኝ ይህ የመጀመሪያዋ ነው። ታዲያ ፕሬዝዳንት ኢማኑኤል ማክሮን ይህን ታሪክ በመስራቴ በጣም ደስተኛ ነኝ ሲሉ ተደምጠዋል። ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ማክሮንን እንኳን ደህና መጡ ካሏቸው በኋላ አሁን በወንድሞቾና በህቶቾ መካከል እንዳሉ እንዲሰማው ተፈልጋለሁ፣ በቆይታውም በርካታ ጠቃሚ ሐሳቦችን እንለዋወጣለን ብለዋቸዋል። እንደተባለውም ሁለቱ መሪዎች በበርካታ ጉዳዮች ዙሪያ ወሳኝ የሆኑ ውይይቶችን አድርገዋል ነው የተባለው። የቢዝነስ ልዑኮቻቸውን አስከትለው ኬንያ የገቡት ማክሮን የናይሮቢ መንግስት ለሚያከናውነው የመሰረተ ልማት ስራ ከ2 ቢሊዮን ዶላር በላይ ዋጋ ያለው የትብብር ስምምነት ተፈራርመዋል። ከነጻነት ማግስት ጀምሮ ፈረንሳይ ከጎናችን አልተለየችንም ያሉት ኬንያታ ካሁን ቀደም በኢነርጂ፣ በትምህርት እንዲሁም በንጹህ የመጠጥ ውሃ ፕሮጀክቶች ለተደረገላቸው ድጋፍ በኬንያ ህዝብና መንግስት ስም የላቀ ምስጋናቸውን አቅርበውላቸዋል። ዛሬ እዚህ ከፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተን አንድም በፈረንሳይና በኬንያ መካከል ስላለው መልካም ግንኙነት መጠንከር፣ ከዚያ ከፍ ሲል ደግሞ በአጠቃላይ በምስራቅ አፍሪካ ቀጠናዊ ጉዳዮች ላይ መክረናል ብለዋል ማክሮን። ኡሁሩና ማክሮን በሶማሊያ ስለሚገኘው የሰላም አስከባሪ ኃይልና የሀገሪቱ የሰላምና የጸጥታ ሁኔታ ምን እንደሚመስል በዝርዝር ተወያይተዋል ተብሏል። ማክሮን በተለይ በአየር ንብረት ለውጥ ዙሪያ ከቀጠናው ሀገራት ጋር ተቀራርበው ለመስራት ዝግጁ መሆናቸውንም ተናግረዋል። ኬንያ እንደ አውሮፓውያኑ አቆጣጠር እስከ 2022 የደን ሽፋኗን በ10% ለማሳደግ እንደምትፈልግ የገለጹት ኬንያታ የፈረንሳይ ድጋፍ ከታከለበት ከዚህም የበለጠ ውጤት ማምጣት እንችላለን ብለዋል። በተደጋጋሚ በድርቅ የሚጠቃውን የምስራቅ አፍሪካ አካባቢ ለመታደግ የአየር ንብረት ለውጥን መቋቋም ላይ የሚሰራውን ስራ ለማገዝ የዓለም ባንክና የአፍሪካ ልማት ባንክም የገንዘብ ድጋፍ ለማድረግ ቃል ገብተዋል። የአፍሪካ ልማት ባንክ እንደ አውሮፓውያኑ አቆጣጠር ከ2022 እስከ 2025 ባለው ጊዜ የአየር ንብረት ለውጥን ለመቋቋም የሚያስችል የ25 ቢሊዮን ዶላር ድጋፍ ሲፈቅድ፣ የዓለም ባንክ ደግሞ 22.5 ቢሊዮን ዶላር አግዛለሁ ብሏል። የዓለም ባንክ በዚህ ፕሮጀክት ተጠቃሚ ከሚሆኑ ሀገራት መካከል ኢትዮጵያ፣ ኬንያና ሩዋንዳ እንደሚገኙበትም በመግለጫው ይፋ አድርጓል።